ሰላም ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ እዚህ ላይ ስክሪኑ ላይ እንደምታዩት ስልካችንን ከፒሲያችን ጋር እንዴት ኮኔክት ማድረግ እንደምችል አሳያችኋለሁ። እንደዚህ አድርገን በመውዛችን ኮኔክት አድርገን በቀላሉ የፈለግነውን ስራ መንሰራት እንችላለን ማለት ነው። ፒሲያችን ላይ ኮኔክት አድርገን ማለት ነው። እሱን ለማድረግ የምናደርጋቸው ስቴፖች አሉ ማለት ነው። እነሱን ስቴፖች አንድ ባንድ ተከታተሉ ማለት ነው። ሰብስክራይብ ካደረጋችሁ ዩቲዩብ እንደዚህ አዳዲስ ነገሮች ሲመጡ ስለቅ እናንተ በኖቲኬሽን እንዲደርሳችሁ ሰብስክራይብ እና የደወል ምልክቷን አንዴ መንካት አለባችሁ። ሶ ምናደርጋለን ቀጥታ እንግዲህ አሁን የሚያስፈልጉን ነገሮች አንደኛው ምንድን ነው? ኬብል ያስፈልግናል። ከፒሲው ጋራ ኮኔክት እናደርጋለን። እዛ እንደዛ ካደረግን በኋላ ምንድን ነው እናደርገው? ሴቲንግ ላይ እንገባና ሴቲንግ ላይ ገብተን የስልካችን ሴቲንግ ላይ እንገባለን መጀመሪያ ማለት ነው። ከዛ በኋላ ዳውንሎድ የምናደርገው ነገር አለ። እሺ፣ ሴቲንግ ላይ እንገባና ሴቲንግ ላይ ትገባላችሁ። ሴቲንጋችሁ ላይ ከገባችሁ በኋላ ዲቨሎፐር ኦፕሽን የሚል ካላችሁ አላችሁ ነው። ከሌላችሁ ግን ምን ታደርጋላችሁ መሰላችሁ? አባውት ፎን የሚለውን ትገባላችሁ። አባውት ፎን ትገቡና ቢውልድ ናምበር የሚለውን 7 ጊዜ ትጫኑታላችሁ። ቢውልድ ናምበር የሚለውን ፈልጋችሁ አባውት ፎን ውስጥ ትገቡና ቢውልድ ናምበር የሚለውን 7 ጊዜ ጠቅ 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 1 2 3 4 5 6 7 ው ኖ ኒድ ዩ አር ኦልሬዲ ኤ ዲቨሎፐር። እኔ ኦልሬዲ ስላለኝ ዲቨሎፐር ኦፕሽን አለህ አያስፈልግም ነው የሚለኝ። ስለዚህ እንደዚህ ካደረግን በኋላ ምናደርጋለን መሰላችሁ? ይህንን እንደዚህ ካደረግን በኋላ ባክ ብለን ያውላችሁ ዲቨሎፐር ኦፕሽን ይመጣል። ኖርማሊ እንደዚህ ካላደረጋችሁት ባይ ዲፎልት ይሄ ዲቨሎፐር ኦፕሽን አይመጣላችሁ። ሶ ይህንን ዴቨሎፐር ኦፕሽን ስንጫነው ይህንን ኦፍ ሆኖ ከሆነ እናንተ ኦን አድርጉት፣ ይሄኛውን ማለት ነው። ይህንን ኦፍ ከሆነ ኦን ታደርጓታላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ ምን ታደርጋላችሁ? እንደዚህ ካደረጋችሁ በኋላ አሁን የስልካችንን ሴቲንግ አስተካከልን በቀላሉ። አሁን የሚቀረን ነገር ምንድን ነው? ዳውንሎድ የምናደርገው ነገር አለ። ሶ ዳውንሎድ ለማድረግ እዚ ላይ እኔ የጻፍኩትን ትጽፋላችሁ፣ እዚ ላይ እንደምታዩት ማለት ነው። እኔ የጻፍኩትን እንደዚህ ብላችሁ ጽፉና ይሄን እንደዚህ ከጻፋችሁ በኋላ ይሄ በቀይ ያከበኩበትን ጄኒ ሞባይል ኤስሲ አር ዋይ ሲፒዋይ ብላችሁ ትጽፋላችሁ ማለት ነው። ሶ እንደዚህ ከጻፋችሁ በኋላ ይህንን በቀይ ያከበኩትን ቀጥታ ዳውንሎድ ታደርጉታላችሁ። ኦኬ፣ ይሄ እንደዚህ ስትከፍቱት በቀላሉ እንደዚህ ክሎር ታደርጉታላችሁ። ያውላችሁ እዚ ላይ ጌት ዘ አፕ የሚል አለ። ይችኛዋን ለሊኒክስም ለዊንዶውም ለማክስም አለ። ስለዚህ እኛ ዊንዶውን የምትለዋን ነው የምንፈልግ። ዊንዶው የምትለዋን ስለምንፈልግ ሊኑክስ ከሆነ አላይ አለው ኤፒቲ ኢንስቴል ስክሪፕት ብላችሁ በዛ መጫን ነው። ያው እኛ እኔ ዛሬ ማሳያችሁ ለዊንዶ ነው። ለሌሎች በሌላ ጊዜ ኮሜንት ላይ ጻፉልኝና ቪዲዮ እንድሰራላችሁ ከፈለጋችሁ እሰራላችኋለሁ። ግን ዛሬ ላሳያችሁ የፈለግኩት ለዊንዶ ነው። ስለዚህ ይህንን ዳውንሎድ አረኩት ማለት ነው። ይህንን ዳውንሎድ የወላችሁ እዚህ ጋር አለ። ሶ ይህንን ዳውንሎድ ያደረግኩትን ሌላ ቦታ ወስጄዋለሁ። እኔ ስቲል ኤ ላይ ነው ያደረግኩትኝ። እናንተ ከፈለጋችሁ ቦታ ላይ ደስ ካላችሁ ቦታ ላይ ታስቀምጣላችሁ። ሶ እዛ ላይ ምን አደረግኩትኝ? ዳውንሎድ ያደረጋችሁትን ምን ታደርጋላችሁ መሰላችሁ? ራይት ክሊክ ታደርጉና ራይት ክሊክ አድርጋችሁ ኤክስትራክት ኦል የምትለዋን ትነካላችሁ። ኤክስትራክት ኦል ብላችሁ ስትነኩት ይህንን ፎልደር ይሰጣችኋል። በፎልደር ራሱ ያስቀምጥላችኋል ማለት ነው። ኤክስትራክት ስታደርጉት ሶ ይህንን ኤክስትራክት ያደረጋችሁትን በፎልደር ዳብል ክሊክ አድርጋችሁ ትከፍቱታላችሁ ማለት ነው። እንደዚህ ስትከፍቱት እንደዚህ ይመጣላችኋል። እንግዲህ የተለያዩ ፎልደሮች ይመጣሉ። እዚህ ላይ ብዙ ፎልደሮች አሉ። እያንዳንዳቸው የራሳቸው ፋንክሽናል አላቸው። ስለዚህ እኛ የምንፈልገው የትኛዋን መስላችሁ? ይችኛዋን ነው የምንፈልጋት።
ከዚህ ውስጥ ይችን ትፈልጋላችሁ። ይኸውላችሁ ይችን ኤስ ሲ አር ሲ ፒ ዋይ ከዚህ ከተዘረዘሩት ውስጥ ይችን በቀይ ያከበኩባትን እሷ ምን ታደርጋላችሁ? ራይት ክሊክ ታደርጉና እንደዚህ ታደርጉት ራን አስ አድሚኒስተር ይላል። ራን አስ አድሚኒስተር ይላል ማለት ነው። ስለዚህ ይሄን ቀጥታ ራን አስ አድሚኒስተር ስትሉት እንደዚህ ያመጣላችኋል። እንግዲህ እንትኑ እዚህ ላይ የምታዩት አሁን ለእናንተ ፎልደሩ ሲከፍቱ የኔ ይሄ ኢኤክስኢ የሚለው ኤክስቴንሽን አላመጣለኝም። ቀጥታ የእናንተ ካለ እዚያው ላይ እንደዚህ ሊያመጣላችሁ። ስለዚህ ይህን ይህስ ብለን ስንከፍተው ቀጥታ እንደዚህ ይኸውላችሁ ራሱ ኮኔክት ወደ ሁሉ ራንደምሊ ነው ይህንን ኮኔክት የሚያደርገው ራሱ ማለት ነው። እንደምታዩት ራሱ ኮኔክት አደረገልን ማለት ነው። ይህንን በሲኤምዲ ከፍቶ ነው ራሱ እንትን ያለው ማለት ነው። ስለዚህ በዚህ ያልሰራላችሁ ካለ በሌላ መሞከር ይቻላል። ያው ይሄ ያልሰራላችሁ ካለ ኮሜንት ላይ ጻፉልኝና ሌላ መንገድ ደግሞ አሳያችኋለሁ ማለት ነው። ግን ይሄ በእርግጠኝነት 100% ይሰራላችኋል። ምናልባት ወይ ስቴፕ ካልተሳሳታችሁ ወይም የሆነ ነገር ከስልካችሁ የሆነ የስልካችሁ ችግር ከሌለበት ይህ ቀጥታ ወዲያውኑ እኔ እንደ አደረግኩት ኮኔክት ያደርግላችኋል ማለት ነው። ስለዚህ እዚህ ላይ ከፍተን እንደፈለገን ያው በማውዙ በቃ መክፈት እችላለሁ ማለት ነው። እንደምታዩ ታዩላችሁ አሁን በቃ አፕሊኬሽኑ ይሄ እንዳለ ያው በቃ ስልኬን በዚህ መንገድ መቆጣጠር ቻልሁ ማለት ነው። ስለዚህ ይህንን ቪዲዮ ላላዩት ለሌሎችም ደግሞ ያወቃችሁትን ማሳወቅ መልካምነት በጎነት ነው እና ለሌሎችም አሳውቋቸው። ይህንን የሚፈልጉት ሰዎች ብዙ ስለሚኖሩ ለሌሎችም ሸር አድርጉላቸው። ሳብስክራይብ ማድረግ እንዳትረሱ። እኔ በየሰከንዱ ቪዲዮ ዩቲዩብ ላይ አፕሎድ ሳረግ ለእናንተ እንዲያሳውቃችሁ የኖቲፊኬሽን ምልክቷን ንኩ። ሌሎች ቪዲዮዎችም ዩቲዩብ ላይ ያሉ እነሱን እየገባችሁ ይዋቸው እና ሳብስክራይብ ካላረጋችሁ ሳብስክራይብ አድርጉ። ካልሰራላችሁ ቅድም እንደነገርኳችሁ ኮሜንት ላይ ጻፉልኝና እናስተካክለዋለን ማለት ነው። ስለተከታተላችሁ አመሰግናለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ በያላችሁበት ሰላማችሁ ይብዛ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።